ኢትዮጵያ ባለፈው ዓመት ከነበረችበት 130ኛ ደረጃ ዘንድሮ በ11 ደረጃዎች ዝቅ ብላ መገኘቷንም ዘገባው ያሳያል። እዚህ የመጨረሻ ቀናችን ሊሆን ይችላል። ራፋ ውስጥ ሁኔታዎች እጅግ ተባብሰዋል። የጋዝና የነዳጅ እጥረት አለ። አንዳችም አማራጭ የለም። ልክ እንደኛም ሰዎች ካሉበት ቦታ የሚያወጣቸው ይሻሉ። ተፈናቃዮችን ስንረዳ ነበር። አሁን እኛ ራሳችን የሚረዳን አካል ያስፈልገናል። የልክስና ማዕድ የተባለው የበጎ ፈቃደኞች ቡድን በየቀኑ 30 ሺህ ተፈናቃዮችን ይመግብ እንደነበር ይነገርለታል። 80 ከመቶ የአካባቢው ኗሪም የምግብ እርዳታ የሚያገኘው ከዚህ ቡድን ነበር። እንደ ጋዛ የጤና ሚኒስትር ከሆነ እጅግ አስፈላጊ የሆነው የሰብአዊ ድጋፍ በአካባቢው ለሁለተኛ ቀን ተቋርጧል። እስራኤል በደቡባዊ ጋዛ የከረም ሻሎም በኩል አዲስ የሰብአዊ እርዳታ መሸጋገሪያ መክፈቷን አስታውቃለች። የእስራኤል ጦር ሰሞኑን ነዋሪዎች ከአካባቢው እንዲለቁ በማስጠንቀቅ የራፋ መሸጋገሪያን የተቆጣጠረ ሲሆን በጋዛና ግብፅ ድንበር የራፋ መሸጋገሪያ የእስራኤል ታንኮች እንደሚመሰመሱ ተዘግቧል። ሩሲያ ማንኛውም ወደ ዩክሬን የተላከ የፈረንሳይ ጦር ኢላማ ውስጥ እንደሚገባ አስጠነቀቀች። የፈረንሳይ ፕሬዚዳንት ኢማኑኤል ማክሮ በየካቲት ወር ውስጥ ጦር ሰራዊት ስለመላክ መናገራቸው ውዝግቡን እንዳስነሳው ይነገራል። በወቅቱ ኢማኑኤል ማክሮ የሩሲያ ማሸነፍ የአውሮፓ ተደማጭነትን ዜሮ ያስገባል ሲሉ አስጠንቅቀው ነበር። በዩክሬን ጦርነት የሚገደሉ የፈረንሳይ ዜጎች ቁጥር መጨመሩን ሩሲያ ገልጣለች። የሩሲያ ውጭ ጉዳይ ሚኒስትር ቃል አቀባይት ማሪያ ዛካሮቫ ፈረንሳይ ወደ ጦር ቀጠናው ብቅ ካለች የሩሲያ ጦር ሰራዊት ኢላማ ትሆናለች ሲሉ አስጠንቅቋል። ፓሪስ ይህን ያረጋገጠችም ይመስለኛል ብሏል ቃል አቀባይዋ። ከፈረንሳይ ብሪታንያና ዩናይትድ ስቴትስ ስጋት ተደቅኖብኛል ያለችው ሩሲያ የኒውክሌር ጦር መሳሪያ የማሰማራት ስልታዊ ልምምድ ልታደርግ እንደሆነ ሰኞ ዕለት ማስታወቋ የጦርነቱን አድማስና መጠን እንዳያሰፋውም አስግቷል። በመጨረሻም የስፖርት ዜና። በሻምፒዮንስ ሊግ የደርሶ መልስ የግማሽ ፍጻሜ ግጥሚያ ዛሬ ማታ የጀርመኑ ባየር ሚንሽን ከስፔኑ ሪያል ማድሪድ ጋር ይጋጠማል። ትናንት በነበረው ጨዋታ ሌላኛው የጀርመን ቡድን ቡሩሲያ ዶርትሙንድ የፈረንሳይ ፓሪስ ሳን ጀርመን 1-0 አሸንፏል። በደርሶ መልስ የ2-0 ውጤትም ቡሩሲያ ዶርትሙንድ እንግሊዝ ዌምፕሌይ ስታዲየም ውስጥ ግንቦት 24 ለሚካሄደው የፍጻሜ ውድድር ማለፉን አረጋግጧል። ባየር ሚንሽን በሜዳው አሊያንስ አሬና ስታዲየም ባደረገው ግጥሚያ የተለያየው በሁለት እኩል ውጤት ነበር። ዛሬ ማታ ሪያል ማድሪድን በሜዳው ሳንቲያጎ ቤርናቤው ይገጥማል። ባየር ሚንሽን ዛሬ ማታ ማሸነፍ ከቻለ ሁለቱ የጀርመን ቡድኖች ለፍጻሜ በመድረስ እንደ ጎርጎሮስ አቆጣጠር በ2013 የነበራቸው ታሪክ ይደገማል ማለት ነው። በወቅቱ በፍጻሜው ባየር ሚንሽን ቦሩሲያ ዶርትሙንድን በአሪየን ሮበን የመጨረሻ ደቂቃ ግብ 2-1 አሸንፎ ዋንጫ ወስዶ ነበር። ለምሳሌ ያክል በስድስት ወራት ጦርነት አጠቃላይ ሀገራዊ ምርት ወይም ጂዲፒ ከጦርነቱ በፊት ከነበረው ትንበያ በ25% ቀንሷል። ጦርነቱ ለ9 ወራት ቢቀጥል ኪሳራው 29% እንደሚደርስ ይጠበቃል። የተባበሩት መንግስታት የልማት መርሃ ግብር ይፋ ያደረገው ሰነድ እንደሚያሳየው የፍልስጤም ኢኮኖሚ በሰባት ወራት ጦርነት 7.1 ቢሊዮን ዶላር ቀንሷል። ከ1.7 ሚሊዮን በላይ ሰዎች ወደ ድህነት ተገፍተዋል። ድህነት በጦርነቱ 6 ወራት ከ38% በከፍተኛ መጠን ጨምሮ ከ60% በላይ ደርሷል። ጦርነቱ ለ9 ወራት ቢቀጥል ከዚህ በላይ ሊጨምር እንደሚችል ይጠበቃል። በሁሉም የፍልስጤም ግዛቶች 25% የነበረው ሥራ አጥነት አሁን 46% ደርሷል። ጦርነቱ ለ9 ወራት ከተደረገ ከ48% በላይ ሊደርስ ይችላል። ምስራቅ ኢየሩሳሌም፣ ዌስት ባንክና ጋዛን ጨምሮ በሁሉም የፍልስጤም ግዛቶች የሰብአዊ ልማት 20 ዓመታት ወደ ኋላ ተመልሷል። በጋዛ ብቻ ከ40 ዓመታት በላይ ወደ ኋላ ተመልሷል። ከጋዛ አኳያ ወደ 1980ዎቹ ተመልሰናል ማለት ነው። በሁሉም የፍልስጤም ግዛቶች ላለፉት 20 ዓመታት፣ በጋዛ ደግሞ ላለፉት 40 ዓመታት በሰብአዊ ልማት ሰዓት ላይ የተደረገው ኢንቨስትመንት ከስሯል ማለት ነው። የዓለም ባንክ ከአንድ ወር ገደማ በፊት ይፋ ያደረገው ጊዜያዊ የግምገማ ሪፖርት በጋዛ ብቻ የደረሰው የቁልፍ መሠረተ ልማት ውድመት 18.5 ቢሊዮን ዶላር እንደሚገመት ያሳያል። ይህ ከሁለት ዓመታት በፊት ዌስት ባንክ እና ጋዛ የነበራቸው አጠቃላይ ሀገራዊ የምርት መጠን 97% ማለት ነው።
ሪፖርቱ እንደሚያሳየው በጋዛ 84 በመቶ የጤና ተቋማት ወድመዋል። የትምህርት አገልግሎት ሙሉ በሙሉ ቆሞ ሁሉም ህፃናት ከትምህርት ውጪ ሆነዋል። በፍልስጤም ማዕከላዊ ስታቲስቲክስ መስሪያ ቤት መረጃ መሰረት በሰባት ወራት ጦርነት ከ25000 በላይ ህንጻዎች 86000 የመኖሪያ ቤቶች ወድመዋል። በመረጃው መሰረት በጦርነቱ 100 ትምህርት ቤቶችና ዩኒቨርሲቲዎች ሲወድሙ 32 ሆስፒታሎች ከአገልግሎት ውጪ ሆነዋል። በተባበሩት መንግስታት ስሌት መሰረት በጋዛ የወደሙ ቤቶችን ለመገንባት ብቻ 80 ዓመታት ሊወስድ ይችላል። የድርጅቱ ግምት በጦርነቱ ጉዳት የደረሰባቸውን የመኖሪያ ቤቶች ለመጠገን የሚያስፈልገውን ጊዜ የሚጨምር አይደለም። ትምህርትና ጤናን በመሰሉ መሰረታዊ አገልግሎቶች ረገድ አስቸኳይ የመፍትሄ እርምጃ ተግባራዊ ካልተደረገ የጦርነቱ ጠባሳ ለረጅም ዓመታት ሊዘልቅ እንደሚችል አብደላህ አልዳራዲ ገልጸዋል። ኃላፊው እንደሚሉት እስካሁን የደረሰውን ውድመት በማስላት ብቻ ጋዛን መልሶ ለመገንባት የሚያስፈልገው የገንዘብ መጠን እጅግ ከፍተኛ ነው። The overall reconstruction of Gaza today Gaza መልሶ ለመገንባት በእኛ ግምት መሰረት ዛሬ ቢያንስ ከ40 እስከ 50 ቢሊዮን ዶላር ያስፈልጋል። አሜሪካና የአውሮፓ ሀገራትን ጨምሮ ምዕራባውያን በጋዛ የተቀሰቀሰው ሰብአዊ ቀውስ እንዳስደነገጣቸው በተደጋጋሚ ቢገልጹም ከፍተኛ የጦር መሳሪያና የገንዘብ ድጋፍ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለሚመሩት የእስራኤል መንግስት ሲያቀርቡ ቆይተዋል። የእስራኤልን ወታደራዊ እርምጃ ለመተቸት አሊያም የተኩስ አቁም እንዲደረግ ጥሪ ለማቅረብ ለተባበሩት መንግስታት የጸጥታ ጥበቃው ምክር ቤት የቀረቡ የውሳኔ ሐሳቦችን ለዕለ ሃያላኑ ድምጽን በድምጽ በመሻር መብታቸው በመጠቀም ውድቅ ሲያደርጉ ቆይተዋል። አይነ ስውራን ሰዎች እንደሚገኙ የዓለም ጤና ድርጅት ይፋ ያደረገው አንድ ጥናታዊ ጽሑፍ ያመለክታል። ጥናቱ እንደሚለው ወደ 110 ሚሊዮን የሚጠጉ በተለያየ የእድሜ ደረጃ የሚገኙ ሰዎች ደግሞ ብርሃናቸውን ወደ ማጣት አሊያም ወደ አይነ ስውርነት እያመሩ ይገኛሉ። የአይን ብርሃን ሊያሳጡ የሚችሉ የተለያዩ በሽታዎች ቢኖሩም በዓለም አቀፍ ደረጃ ስማቸው ጎልቶ የሚታወቀውና በበርካታ ሀገራት ጉዳት በማድረስ የሚታወቁት የተወሰኑት ናቸው። ከነዚህ ውስጥ ትራኮማ፣ ግላኮማ፣ ኦንኮሰርኪያሲስና ዜሮፍታልሚያ ተጠቃሾች ናቸው። ኢትዮጵያ በዓለም ላይ የአይን አጠቃቀም ከከፋባቸውና በግንባር ቀደምትነት ከሚጠቀሱ ሀገራት አንዷ እንደሆነች ነው በአይነ ስውርነት ላይ ጥናት ያደረገ አንድ ሀገራዊ መረጃ ያመለከተው። ኦርቢስ የተሰኘው ዓለም አቀፍ የግብረሰናይ ድርጅት መረጃ እንደሚያመለክተው ደግሞ 1.6 በመቶ ኢትዮጵያውያን ከአይነ ስውርነት ጋር አብረው ይኖራሉ። 3.7 በመቶ የሚሆኑቱ ደግሞ ለአይነ ስውርነት በተጋለጠ እይታ ውስጥ ይገኛሉ። ዶክተር ኩመሌ ቶለሳ በጅማ ዩኒቨርሲቲ የአይን ሕክምና ስፔሻሊስትና በዩኒቨርሲቲው ተባባሪ ፕሮፌሰር ናቸው። ኢትዮጵያን ጨምሮ በዓለም አቀፍ ደረጃ በርካቶችን ለአይነ ስውርነት የሚዳርጉ የተለያዩ በሽታዎች ቢኖሩም የአይን ሞራ ግርዶሽ ቀዳሚ ተጠቃሽ ነው ይላሉ። ከሁለቱ የተሻለ ያያል ተብሎ የሚታሰበው አይን ከሶስት ሜትር በታች ካየ አንድ ሰው አይነ ስውር ነው እንላለን። ስለዚህ WHO ማለት ነው የዓለም የጤና ድርጅት ያወጣው ክራይቴሪያ ነው። ይሄ ሊያመጡ የሚችሉ በዋናነት በዓለማችን ላይ ትልቁ ምክንያት ከ50% በላይ አይነ ስውርነትን የሚያመጣው የአይን ሞራ ግርዶሽ ነው። የአይን ሞራ ግርዶሽ ደግሞ ቀለል ባለ ኦፕሬሽን መስተካከል ይችላል። የሞራ ኦፕሬሽን ይሰራል። አይናችን ሌንስ አለው እና ያ ሌንስ ከእድሜ የተነሳ ሊሆን ይችላል፣ የተለያዩ በሽታዎች ሊሆን ይችላል፣ በምት የተነሳ ሊሆን ይችላል። በእነዚህ ሁሉ ምክንያቶች ሞራ ሊፈጥርበት ይችላል። ስለዚህ ሞራ የፈጠረውን ሌንስ በኦፕሬሽን እናወጣው እና ከዛ ደግሞ ሌላ አርቲፊሻል ሌንስ ይገባል። በእርግጥ ነው በተለያዩ ምክንያቶች የሚከሰቱና ጠቅላይ ሚኒስትር አብይ አህመድና ከፍተኛ የመንግስት ባለስልጣናት ነቀምቴን ዛሬ ጎብኝተዋል። ጠቅላይ ሚኒስትሩ በነቀምቴ ባደረጉት ንግግር ራስን በራስ የማስተዳደር ጥያቄ ምላሽ አግኝቷል፣ ለዚህ አንታገልም ሲሉ ተደምጠዋል። አብይህን ያሉት ዛሬ በነቀምቴ ከተማ ከአራቱም የወለጋ ዞኖች ለተውጣጡ የማህበረሰብ ክፍሎች ባደረጉት ንግግር ነው። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ የህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አፈ ጉባኤዎች፣ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ወደ ነቀምቴ ከተጓዘው የመንግስት ባለስልጣናት መካከል ይገኙበታል። ትግራይ ክልል የሚገኘውና በጦርነት ወቅት የተጎዳው የአልነጃሺ መስጂድን መልሶ ለመገንባት ያቀደ መርሃ ግብር ትናንትና በአዲስ አበባ ይፋ ተደርጓል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት፣ የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤትና
አልነጃሺ መልሶ ግንባታና ልማት በጋራ የጀመሩት እቅድ በታሪካዊ ቦታ ለጎብኚዎች የሚሆን መንደር መገንባትን የሚጨምር ነው። በነብዩ መሐመድ ዘመን ወደ አፍሪካ በተሰደዱ የመጀመሪያዎቹ የእስልምና እምነት ተከታዮች እንደተገነባ የሚታመነው መስጂድ አናቱ በሰሜን ኢትዮጵያ ጦርነት በተካሄደበት ወቅት ተጎድቷል። መንግስት መስጂዱን ለማስገንባት እንደገና ለማደስ ቃል የገባው ከ3 ዓመታት ገደማ በፊት ነበር።